Hi everybody, today I wanted to show you how in the natural salon guys I met a product as I you guys mark DJ no mark party mix set balance you mark mix party mix set balance guys konjo product and guys but I'm the latest konjo product not so I mean not all the man በጣም ለጀማሪ ዲጄዎች በጣም ፖርታብል ናት። አሁን ብዙ ኤክስፔንሲቭ አይደለችም እና ለጀማሪ ዲጄዎች በጣም ምርጥ ሪኮመንድድ የምትደረግ ፕሮዳክት ናት። ለጀማሪ ዲጄዎች በጣም ሪኮመንድድ የምትደረግ ፕሮዳክት ናት። ለአያያዝ በጣም ምቹ ናት። በጣም ትንሽ ናት። በጣም ለጀማሪ ልጆች ቆንጆ ፕሮዳክት የሚለው ናት። በጣም ደስ የምትል እንትን ናት ጋይስ። ሶ ይሄ በጣም ኮስት ኢፌክቲቭ ናት። አትወደድም። ለሞባይል ዲጄ ለተለያዩ ቦታ ሄዶ እንደፈለገ አያያዝ ላለ አያያዝ ምቹ የሆነች እንትን ናት። በጣም እንዳመልጣች ነው የሚለው እኔ በበኩል በጣም በቃ የምትፈመሱበት ታዋቂ የምትሆኑበት ቆንጆ ፕሮዳክት ነው። በተለይ ብር ለሌላችሁ በቀናችሁ ከፍ ያለ አሁን ኤስቢ3 ሌሎቹ ሚክሰሮች መግዛት ላቃታችሁ አቅም ለሌላችሁ ይህ ሪኮሜንድ ነው ያደረጋችሁ። እኔ በጣም ቆንጆ ፕሮዳክት ፖርታብል በጣም እኔ እንጃ 2 ኪሎ የምትሆነ አይመስልም። 1 ኪሎ ራሱ በጣም ፖርታብል ኢዚ ናት። ሶ አሁን እንትን እናደርጋለን እናደርጋለን መሰላችሁ ከቨርቹዋል ዲጄ ጋር ሰርተ እንትናርግ ከዚ እንትኑ እናያለን። ይሄ ሰክቼ ማለት ነው። ከዛ ለሌሎችም ሼር እያደረጋችሁ እናንተ ግን አሁን እየሰካው ነው። ከዛ ከሚክሰር ከላፕቶፕ ጋር እየሰካው ነው። ሶ የሚመጣውን ነገር አብረን እናያለን። አያችሁ ጋይስ ዋት ኢዝ ጎን ኦን? አያችሁ ጋይስ ዛት ኢዝ ሶ ይሄ ለየት የሚያደርገው ይሄ ነው። በቃ ይሁን ሶስ የተለያየ ከለሮቹን እንትን አድርገዋል። አያችሁ እንትን ፈታ እያደረጋችሁ እያጫወታችሁ ነው ማለት ነው። ስክራች ነው የሚታረጉ ዛ ሚክስ ሄ ክሮስ ፌደር ሄ ሙዚቃ ምናምን እያለ ላጫወቱ በዛ ብሮዚየር። አሁን ለምሳሌ አንድ በሬዱ ግርማ እዛ ምን ታደረጓላቸው ሎድ አድርጎ እንትን ያደረጉና ላይቱን መጥፋት ትችላላችሁ። አያችሁ አውቶማቲካሊ መጥፋት ይችላል። ላይቱን ስትፈልጉ ታበራላችሁ፣ ሳትፈልጉ ስትቀሩ ደግሞ ታጠፋላችሁ። እንዲህ ይጠፋል ማለት ነው። ሶ ኢትስ ቤስት በጣም ቆንጆ ነው ማለት ነው። ላይቱን አይ አልተመቸኝም ምናምን ካላችሁ ታጠፋላችሁ። ስትፈልጉ ደግሞ ቤቱ ምናምን ጨለማ ሲሆን ደስ እንዲል ክለብ የምትሰሩ ዲጆች ደግሞ እንዲህ ስታደርጉ ይበራል ማለት ነው። በራሱ ይበራል። የተለየ ከለር ነው እንትን የሚያደርገው ቆንጆ እንትናት። ሙዚቃ ደግሞ ሎድ ማድረግ ስትፈልጉ እንትን ታደርጓላችሁ። አሁን ዴክ ይሄ ዴክ ላይ ሎድ አድርግሉ ከዛ ፕሌ ማድረግ ነው። አሁን ሙዚቃ ይሄደ ነው ማለት ነው። ሶ ወደ ዴክ ዋን ከፈለጋችሁ ሎድ ታደርጋላችሁ ከዛ ፋሞስ መሆን ነው ጋይስ። ይሄን የመሰለ እቃ አግኝታችሁ ጋይስ
በጣም እንትገርማላችሁ። ይሄን መሰለ ይቃ ቆንጆ ይቃ ነው፣ በጣም የሚወደው ነው። ብራንድ ነው ደግሞ እንደሌሎቹ ነው ማርክ አይደለችም። አሁን ላይቱ ይሄ ይተላዩስ ይተላያያችሁ ይተላዩ አሁን አሁን ሳትፈልጉ ስትቀሩ እንዲታጠፋላችሁ አለች። በተን አላት በተን አላት የራሷ በተን አላት። ሶ ስክራች እያደረግን ነው። በጣም ቆንጆ እንትን ናት። ፋስት በጣም ቆንጆ ያያችሁ ጋይስ። ሶ ለዚህ ነው ይሄ ቆንጆ እቃ ነው። በጣም ምርጥ እቃ ናት ጋይስ፣ እንዳመልጣችሁ። በጣም አቾ ከሚሸጥ ነው እቃ ነው። ይሄ ሀያ ቤት ነው አሁን የሚሸጠው። 20,000 ቤት ነው። 20,000 ቤት ማለት ከ5-30,000 እየሸጠ ነው። እኔ በርካሽ ነው የሚሸጠው። ጀማሪ ልጆች ቆንጆ እቃ ናት። ነገ የሚፈመሱበት ነገ ፌመስ የሚሆኑበት ፕሮዳክት ናት ጋይስ። ሶ በዚህ መፈመስ ነው። ከዛ በኋላ ፈመስ ማለት ከዛ ብቃታችሁን ማሳየት ነው። በዚህ ይሄ ሙዚቃ እንትን የምታደርጉበት ነው። ይሄ ሙዚቃውን ከቨርቹዋል ቀጥታ ብሮዝ እያረኩ ነው ማለት ነው። የሚፈልገው ሙዚቃ ላይ ሲደርስ ደግሞ እያየው ከዛ ወደዚህ ሎድ ማድረግ ከፈለግኩ እቺ ቁጥር 2 የምትላለች ቁጥር 2 ላይ ሎድ አረጋለሁ። ስለዚህ ዴክ ይሄ ዴክ ላይ አሁን አንድ ሙዚቃ መጥቷል። ከዛ ፕሌይ ማድረግ ነው በቃ። ያኛው ሲፈልግ የዴክ ኤ ዋኑን አጠፋለሁ ማለት ነው። ገባችኋል? ሶ እዚህ ቆንጆ ሙዚቃ እንትናት። ይሄ እንዳመልጣችሁ እኔ የሚፈልጋችሁ እኔ የሚነግራችሁ በጣም እኔ አዲስ አበባ ውስጥ የትም መጥቼ እሰጣችኋለሁ። ሶ የምትፈልጉ ሰዎች ዝም ብላችሁ እኔ ለማዲካም ሳይሆን ገዢ የሆናችሁ ሰዎች አናግሩኝ። ይህ አዲስ ነው። በስነራ ሰዓት መሰራችም ከተገዛች 7 ወር አካባቢ ናት። እንደምታዩት ናት። ቆንጆ እቃ ናት። ቆንጆ እቃ ናት። ስለዚህ ቆንጆ እቃ ናት። ምርጥ እቃ ናት። ካርቶንም አላት። አብሮ የመጣ ካርቶን ነው። ሶ ምንም ያልተነካካሽ እቃ ናት። ቦም ማድረግ ነው። ከዛ በኋላ ከእናንተ የሚጠበቁ ብቃታችሁ ነው እንጂ ሚክሰሩ ስለ ገዘፈ አይደለም። ሚክሰሩ ስላነሰ አይደለም። ብቃታችሁ ነው ወሳኙ። አጫወት በዚች በያዛችሁ ነገር ብቃታችሁ ሀው ቱ ሚክስ ሀው ዩ ካን ኢንተርቴን ዩር አውዲየንስ እንደዛ ነው። እያችሁ ቡ ስለዚህ ይሄን እንዳመልጣችሁ ለማለት ነው ዛሬ ቪዲዮ የሰራሁት። ሁላችሁም ለሚፈልግ ሰው ሼር እያደረጋችሁ ቡም ከዲጄ ማይኮ እቃ ስትገዙ ጋራንቲ ከባድ ነው። ጋራንቲ ከባድ ነው። ኤቭሪባዲ ይህ ብራንድ ነው ለየት የሚያደርጋት። ይሄ ስትፈልጉ ላይቱን ታሳብዳላችሁ፣ ሳትፈልጉ ስትቀሩ ደግሞ ታጠፋላችሁ፣ ስትፈልጉ ደግሞ እንትን ታደርጓላችሁ ማለት። ላይቱ ገራሚ ናት ጋይስ። ይመቻችሁ። ዋላ ሬስፔክት። ቀድሞ የሚመጣ ሰው ያገኛታል። ቀድሞ የሚመጣ ሰው ያገኛታል። በተለይ ጀማሪ ዲጄዎች አቅም የሌላችሁ ገና ዲጄ ለመሆን ወደ ዲጄ ዓለም ለመግባት ያሰባችሁ ሰዎች መጣችሁ ብቃታችሁ ማድረግ ነው። ይህ ብራንድ ላፕቶፕ ሚክሰር ናት። ብራንድ የዲጄ ሚክሰር ናት። እንዳመልጣችሁም ነው የሚለው። ይመቻችሁ።
አይበቃችሁም እንዴ? ከዚህ በላይ ምንድን ነው? ከዚህ በላይ ውስጡን ላሳያችሁ እንዴ?